ብዙዎች የማያውቋቸው ከ240 ኪሎ ሜትሮች በላይ የሚረዝሙ አስደማሚ የውሃ ዳር ፕሮጀክቶች። በዛሬ ዝግጅታችን ከኢትዮጵያ አንደኛ ከአፍሪካ አራተኛ የሆነውን ግዙፉን የጣናን ሐይቅ በብዙ ጥፍ የሚበልጥ ሰው ሰራሽ ሐይቅ የሚፈጠርበት ከአዲስ አበባ እስከ ሐዋሳ የሚረዝም ከ240 ኪሎ ሜትሮች በላይ የሚሆን አስደማሚ የውሃ ዳር ፕሮጀክቶችን የምናስቃኛችሁ ይሆናል። በቆይታችንም እኚህ ግዙፍ ለሚሊየን የሚቆጠሩ ዜጎች እንጀራ የሚሆን ግዙፍ የውሃ ዳር ፕሮጀክቶች ምን እንደሆኑ፣ የት እንደሚሰሩ፣ እንዲሁም በውስጣቸው ምን ምን ግዙፍ ሜጋ ፕሮጀክቶች እንደተካተቱበት፣ እኚህ ፕሮጀክቶች ለሀገራችን ምን ጠቀሜታ እንዳላቸውና ስለዚህ መነጋገሪያ እየሆኑ የሚገኙ ሚሊዮኖችን ተጠቃሚ የሚያደርግና የዓለም የቱሪስቶች መዳረሻ ስፍራ ስለተባለላቸው ፕሮጀክቶች ተሰሞ የተለያዩ አስገራሚ የማይታመኑ ነገር ግን እውነት የሆነ መረጃን ይዘን መተናል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው ያለን። በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን ሰብስክራይብ፣ ቪዲዮንም ላይክ በማድረግ ቤተሰቡን ይቀላቀሉ ያለን። ወደ ያዝንላችሁ አጓጊ መረጃ እናሳልፋችሁም። በበርካታ የተፈጥሮ ሀብቶች የበለጸገችው ኢትዮጵያ ሀገራችን ሀብቶቿ በብዛት እንደ የዱር አራዊት፣ ወንዞችና የተለያዩ ማዕድናት ወይንም እንደ ፔትሮሊየም ነዳጅ ያሉትን የሚያጠቃልል በመሆኑም ሀገሪቱ በእነዚህ ሁሉ የተፈጥሮ ሀብቶች የበለጸገች ምስራቅ አፍሪካዊት ሀገር መሆኗ በብዛት ይታወቃል። ኢትዮጵያ ከታደለቻቸው በርካታ የተፈጥሮ ጸጋዎች መካከል አንዱና ዋነኛው የሆነው አባይ ወንዝ ትልቁና ዋነኛው ነው። አባይ ወንዝ የኛ ፈጠራ ውጤት ሳይሆን የፈጣሪ ውድ ስጦታ ሲሆን፣ ይህ የፈጣሪ ስጦታም በአግባቡ እንድንጠቀምበትና በአግባቡ እንድንገለገልበት ታስቦ የተሰጠን ውድ ስጦታችን ነው። በርካታ የዓለም ሀገራት ስለ አባይ ወንዝና ስለ ግድቡ ብዙ አውርተው ተነጋግረውበታል። ይህ በአባይ ወንዝ ላይ ግንባታው እየተጠናቀቀ የሚገኘው ግድቡ በአፍሪካ ትልቁና የመጀመሪያው ሲሆን ሲጠናቀቅ ከዓለም ሀገራት በ10ኛ ደረጃ ላይ ይገኛል። ግዙፍ ግድብ ይሆናል። ይህ ግዙፍ የኢትዮጵያ ህዳሴ ግድብ ከ5150 በላይ ሜጋዋት ኤሌክትሪክ ኃይል የሚያመርት ሲሆን ይህም በአሁኑ ወቅት የኃይል አቅርቦት ችግር ያለባቸውን በሚሊዮን የሚቆጠሩ ኢትዮጵያውያንን ተጠቃሚ የሚያደርግ ብሎም ደግሞ ለበርካታ የአፍሪካ ሀገራት ብርሃን የሚሆን ይህ ግንባታው በመጠናቀቅ ላይ ያለው ታላቁ የኢትዮጵያ ህዳሴ ግድብ የኃይል ምንጭ ብቻም ሳይሆን በተለይ ለሀገራችን ኢትዮጵያ ብሎም ደግሞ ለአፍሪካ ድምቀትና የቱሪዝም ምንጭ በመሆኑም የሚያገለግል ነው። ግድቡ 145 ሜትር ወደ ላይ ሲረዝም ወደ ጎን ደግሞ 1.8 ኪሎ ሜትር የሚሸፍነው ሆኖ ነው የተገነባው። ሌላኛው ኢትዮጵያ ሀገራችን ከታደለቻቸው ድንቅ የተፈጥሮ ጸጋዎች መካከል አንዱ የሆነው ደግሞ በባህር ዳር የሚገኝ ጣና ሐይቅ ሲሆን ሐይቁ በስፋቱ በኢትዮጵያ ትልቁ ሐይቅ በመሆን ከአፍሪካ ደግሞ ቪክቶሪያ ሐይቅ፣ ታንጋኒካ ሐይቅና ማላዊ ሐይቅን ተከትሎም ጣና በትልቅነቱ አራተኛ ደረጃ ላይ ተቀምጧል። በመሆኑም ታዲያ የጣና ሐይቅ ከሰሜን እስከ ደቡብ ርዝመቱ 96 ኪሎ ሜትር፣ ከምዕራብ ምስራቅ 65 ኪሎ ሜትር፣ ስፋቱ ደግሞ 3600 ስኩዌር ኪሎ ሜትር፣ አማካይ ጥልቀቱ 9 ሜትር ነው። በጣና ውስጥ 37 ደሴቶች ሲኖሩ ወደ 30 የሚጠጉ ገዳማትም ይገኙበታል። በመሆኑም ታዲያ ይህን ያነሳ ነው ያለ አንዳች ምክንያት አይደለም። ውድ ቤተሰቦቻችን በዛሬ ዝግጅታችንና ጣና ሐይቅን በእጥፍ የሚበልጥ ሰው ሰራሽ ሐይቅ ከ240 ኪሎ ሜትሮች በላይ ከአዲስ አበባ እስከ ሐዋሳ የሚረዝም አስደማሚ እጅግ ግዙፍ የውሃ ዳር ፕሮጀክቶችን የምናስቃኛችሁ ይሆናል። አብራችሁን ቆዩ። ግንባታው ሲጠናቀቅ የሁለት ወራቶች ዕድሜ ብቻ የቀረው ከታላቁ የኢትዮጵያ ህዳሴ ግድብ ጀርባ ከ240 ኪሎ ሜትሮች በላይ ማለትም ከአዲስ አበባ እስከ ሐዋሳ የሚረዝም ሰው ሰራሽ ሐይቅ የሚፈጥር ሲሆንም በተጨማሪም ግዙፍ አዲስ አበባ ከተማን የሚያክሉ ሶስት ከተሞችና በርካታ መለስተኛ ከተሞችም የሚገነቡበት ይሆናሉ። ይህ ግዙፍ ሜጋ ፕሮጀክቶች ወደ 70 የሚጠጉ ደሴቶችን የሚፈጥር ሲሆን ይህም ከ40 በላይ የሚሆኑት ደሴቶች እያንዳንዳቸው ከ10 ሄክታር በላይ ቦታ የያዙ፣ ከ800 ሄክታር እስከ 2000 ሄክታር በላይ ደሴቶችም መኖራቸውም ተገልጿል። ከነዚህ መካከልም ዝቅተኛው ደሴት 5 ሄክታር የሚይዝ ነው። ታዲያም እነዚህ ደሴቶች የተደበቁ እንቁዎች ሲሆኑ በውስጣቸው የተለያዩ የማይታመኑ መልክዓ ምድሮች፣ እጽዋትና የዱር አራዊቶችን ይዘዋል።
አንዳንዶቹም ደሴቶች የተለያዩ ደኖች የሳር ሜዳዎች ረግረጋማ ቦታዎችና አስደናቂ የሆኑ መልካ ምድሮች እንዳላቸውም ተረጋግጧል። የብቻ ማይምሰላቹ ደሴቶቹ በአለም ላይ የትም የማይገኙ ወፎች እንስሳትና አጽዋትን በጉያቸው ሸሽገው ይኖሩም ናቸው። በመሆኑም ታዲያ እነዚህ ደሴቶች እምቃብት የቱሪስት መስህብ መሆናቸው ታውቆ ባንዳንዶቹ ላይ ሪዞርቶችና ሎጆችን ለመገንባት ታቅዷል። ሪዞርቶቹ በሚገነቡበት ጊዜም ለጎብኚዎች እንደ ጀልባ፣ አሳ ማጥመድ፣ የእግር ጉዞ፣ የውሃ ላይ ትራንስፖርት፣ የአሳ ምርቶች፣ የካምፕ ጉዞ፣ ውብ የሆነ የወፍ እይታ፣ የባህል ጉብኝቶችና ሌሎችም የተለያዩ ተግባራትና አገልግሎቶችን ይሰጣሉ ተብሎ ይጠበቃል። እነዚህ ሪዞርቶች የሚገነቡት አካባቢውንና የአካባቢውን ማህበረሰቦች ባህል ባማከለ መልኩ እንደሚሆንም ለማወቅ ተችሏል። በመሆኑም ታዲያ ይህ ግዙፍ የውሃ ዳር ፕሮጀክት ለሚሊዮን ዜጎች የሥራ ዕድል የሚፈጥር ከመሆኑም በተጨማሪም ኢትዮጵያን ከዓለም ቁጥር አንድ የቱሪዝም መዳረሻ የሚያደርጋት ነው። የሐይቁ የቆዳ ስፋት 9 ሀገር ነን ብለው የተዋቀሩ ሊስተን ስታይን፣ ማልታ፣ ግራኒዳ፣ ባርቤዶስ፣ ሲሼልስ፣ ሲንጋፖርን፣ ባህሬንን እንዲሁም ሆንግ ኮንግን ብሎም ደግሞ ኮሞሮስን የሚበልጥ ሰው ሰራሽ ሐይቅ የሚፈጠርበት ይህ ስፍራ ለሀገራችን ብሎም ለግድባችን ትልቅ ትሩፋት ነው። ከአህጉራችን አራተኛ እንዲሁም ከኢትዮጵያ አንደኛ የሆነው ጣና ሐይቅን በህዳሴ ግድብ ጀርባ የሚሰራው ይህ ሰው ሰራሽ ሐይቅ በሚይዘው ውሃና ጥልቀት ጣናን ከእጥፍ በላይ የሚበልጥም ነው። ታዲያ ይህ ግዙፍ ሀገራትን የሚያክል የውሃ አካባቢ በውስጡ እንደ ባህር የተንጣለለ ሆኖ ዝም ብሎ እንዲቀመጥ አልታሰበም። በላዩ ላይም ቀደም ሲል ለመጥቀስ እንደተሞከረው እጅግ በርካታ የመኖሪያ መዝናኛና የተለያዩ መሠረተ ልማቶች ይሰሩበታል። ይህ ፕሮጀክት ሚሊዮኖችን ስቦ እጃቸውን ወደ ኪሳቸው እንዲከቱ የሚያደርግ ብሎም በርካታ የውጭ ሀገር ኢንቨስተሮችን የሚስብም ነው። እንደሚታወቀው አብዛኛው የዓለማችን ትላልቅ ግድቦች ለቱሪስቶች ተመራጭ መዳረሻዎች በመሆናቸው እነዚህ ስፍራዎች ማልማትና ለቱሪስቶች ታመች ማድረግ ለአንድ ሀገር ኢኮኖሚ ሚናው ላቅ ያለ ነው። በመሆኑም ታዲያ ሌላው በዚህ ግዙፍ ፕሮጀክቶች የተካተተው ሰው ሰራሽ ሐይቅ የሚፈጠርበት ከአህጉራችን ኤሌክትሪክ በማመንጨት በአምስተኛ ደረጃ ላይ የሚገኘው ግልገል ግቤ አጠገብ ነው። ግልገል ግቤ በአንዳንድ ነገሮችን ታላቁ ህዳሴ ግድብን የሚበልጥ ሲሆን ግቤ 3 ቁመቱ 253 ሜትር ነው። የግድብ 1870 ሜጋዋት የማመንጨት አቅም ያለው ሲሆን በግድቡ ስፍራም ሰው ሰራሽ ሐይቅ የፈጠረ ብሎም ደግሞ የተለያዩ የመዝናኛ ስፍራዎች፣ ሬስቶራንቶች፣ መኖሪያ ቤቶችና ለአንዳንድ ከተማ ያስፈልጋል የተባለ ሁሉ በዚህ ስፍራ የሚሰራም ይሆናል። የብቻማ አይደለም ለሀገራችን ትልቅ ተስፋ ይዞ የመጣው ግንባታው እየተጣደፈ የሚገኘው የኮይሻ ግድብም ሰው ሰራሽ ሐይቅ የሚኖረው ሲሆን እንዲሁም ደሴቶችና የተለያዩ የመዝናኛ ስፍራዎች በሐይቆቹ ላይም የሚንሳፈፉ የተለያዩ መዝናኛዎች ይኖሩታል። ከአዲስ አበባ በ540 ኪሎ ሜትር ርቆ በደቡብ ምዕራብ ኢትዮጵያ በዳውሮ ወረዳ ኮይሻ ውስጥ ግንባታው እየተከናወነ ያለው የኮይሻ ግድብም የኦሞ ወንዝን መሰረት አድርጎ ግቤ 3 ከተገነባበት ስፍራ በ120 ኪሎ ሜትር ርቀት ላይ ይገኛል። ኮይሻ የውሃ ኃይል ማመንጫ ግድብ ከባህር ጠለል በላይ 783 ሜትር ላይ የሚገኝ ሲሆን 201 ሜትር ከፍታ ላይ ይገኛል። በየካቲት ወር 2008 ዓ.ም ግንባታው የተጀመረው ኮይሻ 1800 ሜጋዋት ኃይል የማመንጨት አቅም ያለው ሲሆን ግንባታው አሁን ላይ 65 በመቶ ላይ ደርሷል። ይህ 6 ዩኒቶች የሚኖሩት የኮይሻ ግድብ 100 ስኩዌር ኪሎ ሜትር የሚሸፍን እና 6.5 ቢሊዮን ኪዩቢክ ሜትር ውሃ መያዝ የሚችል ማጠራቀሚያ የሚኖረው ሲሆን ይህ ከህዳሴ ግድብ ቀጥሎ ሁለተኛው ግድብ አነስተኛው የውሃ ማጠራቀሚያ ያለው ቢሆንም ባለው ከፍታ ምክንያት ከፍተኛ ኃይል ማመንጨት የሚችል ነው። ይህ ግንባታው ሙሉ ለሙሉ ሲጠናቀቅ ከአፍሪካ በሁለተኛ ደረጃ ላይ የሚገኘው ግዙፉ የሀገራችን ግድቡ መጀመሪያ ላይ 2.4 ቢሊዮን ዩሮ እንደሚፈጅ የታሰበ ቢሆንም ነገር ግን አሁን ላይ ወጪው ከዚያም በላይ እያስወጣ እንደሆነ ይነገራል። የኮይሻ ግድብንና ግቤ 3 ግድብን ብናነጻጽር 1870 ሜጋዋት የማመንጨት አቅም ያለው ግቤ 3 ከፍተኛ የኃይል ተጠቃሚ በሚኖርበት ሰዓት እስከ 40 በመቶ የአገሪቱን የኃይል ፍጆታ ይሸፍናል። ከዚህ ውጪ ባለው ሰዓት ደግሞ እስከ 60 በመቶ ሊደርስ ይችላል። ይህ ማለት ኮይሻ ከግቤ 3 ጋር ተቀራራቢ የሆነ ኃይል ለአገሪቱ ማመንጨት ይችላል።
እንደ ማለት ነው። በሌላ በኩልም ታላቁ የኢትዮጵያ ህዳሴ ግድብና ኮይሻ በድምሩ 6950 ሜጋዋት የማመንጨት አቅም ሲኖራቸው ይህ ቁጥር ደግሞ አሁን በአገሪቱ ያለውን የማምረት አቅም የሚበልጥ ነው። ከማጠቃለያውም በእነዚህ ሶስት የሀገራችን ግዙፍ ግድቦች ከአፍሪካ አህጉራችን ብሎም ከዓለም ሀገራት በማመንጨትና በትልቅነታቸው ስማቸው በግንባር ቀደምትነት የሚጠቀሱም ከህዳሴ ግድብ ግልገል ጊቤ 3 እና በኮይሻ ግድብ አካባቢ የሚፈጠሩት አስደማሚ የውሃ ዳር ፕሮጀክቶች ለሀገራችን ብሎም ለአፍሪካ ትልቅ ጠቀሜታ ያላቸው እንዲሁም ወደ ሚሊዮን ለሚጠጉ ዜጎች የስራ ዕድል የሚፈጥሩ ከግድቦቹ ጎን በመሆኑም የሀገራችን ኢኮኖሚ ወደ ትልቅ ደረጃ የሚያደርሱ ናቸው። ወደ ተከበራችሁ የሁሉዴል ቤተሰቦቻችን የዛሬ ፕሮግራማችን ይህን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁ እናምናለን። ያላችሁን አስተያየት በኮሜንት አድርሱን። በቀጣይ ለእናንተ የሚያስገርሙ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን ላይክ፣ ቻናሉን ሰብስክራይብ በማድረግ የደወል ምልክቷን መጫን እንዳይረሱም። ጤና ይስጥልን።